ሰላም ለእናንተ ይሁን ውድ ቤተሰቦቻችን እንደምን ቆያችሁ? ይህ በዚህ ሰዓት ለእናንተ የሚቀርብላችሁ የተቀበሉ 9 ሰከንድ ዜናዎች ነው። ከዜናዎቻችን ጋር መልካም ቆይታ። በቅድሚያም አርዕስተ ዜና፣ የእግዚአብሔር ሰው ነቢይ ደረሰ ላቀው በድል ወደ ኢትዮጵያ ገባ። በ2,200,000 ብር የተባረኩ ቤተሰቦች ምስክርነታቸውን ሰጡ። አስደናቂ እግዚአብሔር እጅ የተገለጠበት አስገራሚ ፕሮግራም በድሬዳዋ ተደረገ። ሮቦቶች በቤተ ክርስቲያን ውስጥ ማጸለይ ጀመሩ። ከዝርዝር ዘገባዎቻችን ጋር አብራችሁን ቆዩ። በቅድሚያ ከሀገር ውስጥ ወዳገኘናቸው ዜናዎች እንለፍ። እግዚአብሔር ሰው ነቢይ ደረሰ ላቀው በድል ወደ ኢትዮጵያ ገባ። ለሶስት ተከታታይ ቀናቶች በዱባይ ዩናይትድ አረብ ኤምሬት አጅማን በሚገኝ ክራውን ፓላስ ሆቴል አስደናቂ እግዚአብሔር እጅ የተገለጠበትና እግዚአብሔር ምድሪቷን አሳልፎ እንደሰጠው በድል የመክፈቻ ኮንፈረንሱ እንደተጠናቀቀ በቅርብ ካገኘናቸው ሰዎች መረጃውን ማግኘት ችለናል። ሌላው በኮንፈረንሱ ወቅት ማለትም ፌብራሪ 25 እስከ ፌብራሪ 27 በእያንዳንዱ ቀን አስገራሚ እግዚአብሔር እጅ የተገለጠበት ብዙ ኢትዮጵያውያንና የሀገሩ ተወላጅ የሆኑት ማለትም አረቦች የተገኙበት ድንቅ ኮንፈረንስ ሲሆን ብዙ ሰዎችም ከአጋንንት ስራ ተፈተው ነጻ ወጥተዋል። እግዚአብሔር ሰው ነቢይ ደረሰ ላቀው እንደሚታወቀው አገልግሎቱ ከእለት ወደ እለት እየጨመረና ከሀገር ውስጥ ብሎም ከሀገር ውጪ በአስደናቂ ሁኔታ አገልግሎቱ እየሰፋ ይገኛል። ታዲያ በዚህ አያይዘን በዩናይትድ አረብ ኤምሬት የተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን አራተኛው አጥቢያ እንደተጀመረም ከእግዚአብሔር ሰው ነቢይ ደረሰ ላቀው መስማት ችለናል። እግዚአብሔር ሰው ነቢይ ደረሰ ላቀውን አገልግሎቱን ያስፋልን፣ ወንጌል ያልደረሱበት ቦታ በመሄድ ድንቅ እግዚአብሔርን እጅ ግለጥልን እያለን በዱባይ የመክፈቻ ኮንፈረንስ የነበረውን ፕሮግራም እንዲህ ስንል እናስቀኛችሁ። ለምሳሌ አንድ ሰው ብለስድ መሆን መባረክ ፈልጎ ለመባረክ የሚያደርጋቸውን ጥረት ሁሉ ካረገ በኋላ በእጁ ላይ ባዶ ሲሆን ምንም ነገር ለሰው መትረፍ ካልቻለ ገደብ አለበት። እግዚአብሔር ለሊሚት አልፈጠርንም። ስለዚህ የዚህ ሰዓት ሰው የሆነ ማለት አለበት እንላለን፣ መፈታት አለበት እንላለን። በቃ ይህን እያለ አሜን አሜን። እስቲ አንድ ሰው ለጌታ አሜን ይበል። አሜን። ኢየሱስ ነው ቢብሮ ይሄ ነው። በዚህ ቀን እግዚአብሔር ታሪክ ይቀይራል። አሜን። አዲስ ነገር በሕይወት ይሆናል። እውነተኛ የክርስቶስ ቤተክርስቲያን እንዲህ ያለችና፣ ስለዚህ በኢየሱስ ስም ዛሬ አይ ፕሮፌሳይ ሁላችሁም ትፈታላችሁ። በዚህ ጋር ያላችሁ በኢየሱስ ስም ትፈታላችሁ። አምላክ ከገባችሁበት ከየትኛውም ነገር ነፃ ወጣችኋል። በኃይል በላያችሁ ላይ ይገለጣ፣ ታሪካችሁ ይቀየራል። በስምንት ድግምት የተደገመባትን ሴት አየሁ። ይሄ ድግምት ኢትዮጵያ ወስደው በደፈራ ነው ያስደገሙባት። በብር ቀለበት ያስጠርተዋል፣ በገመድ ያስጠርተዋል። በ2,200,000 ብር የተባረኩ ቤተሰቦች ምስክርነታቸውን ሰጡ። ወይዘሮ አምባጸች በተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ሚራክል አጥቢያ በመምጣት የተደረገላትን አስደናቂ ምስክርነት ሰጠች። ህይወት ትግል ሆኖባቸው ሳለ ይህ ህይወት የመረረውን ባለቤቷ ካለበት መንደር ብድግ ብሎ ወደ ተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ይመጣል። እግዚአብሔር በመረጣት በዚያች ቀን ማለትም እርሱ ባሰባት እለት ነገሩ ሊፈጸም ግድ ነበርና በእግዚአብሔር ሰው ነቢይ ደረሰ ላቀው አልፎ እንዲህ ሲል ይነግረዋል። አንተ ሰው እግዚአብሔር ወደ ቤት ገብቷል ብሎ ይነግረዋል። ባለቤቱም አምኖ አሜን ብሎ ተቀብሎ ይሄዳል። ማለትም ማቴዎስ ወንጌል ምዕራፍ 10 ቁጥር 4 ላይ እንደምናነበው ነቢይም በነቢይነት ስም የሚቀበል የነቢይን ዋጋ ይወስዳል እንደሚል ይህ ሰው የነቢይን ዋጋ ለመውሰድ አሜን ብሎ ተቀብሎ ወደ መጣበት መንደር ተመልሷል። ታዲያ እውነትም በቤቱ ሲመለስ የተናገረው አምላክ ገብቶ ጠበቀው። በተናገረውም በዚያ ወር 2,200,000 ብር በአስደናቂ ሁኔታ ወደ እጃቸው ይገባል። ታዲያ ይህንንም ገንዘብ እንደተቀበሉ መኖሪያ ቤት እንደገዙበትና ህይወታቸው እንደተቀየረም እንዲህ ስትል ትመሰክራለች። እግዚአብሔር እኔ የመጣው ከፑሪና አንበዛች እባላለሁ። ያደረገልኝ ታላቅ ነገር ነው እና ምስጋና ይገባዋል እሱ።
እኔ ከዚህ በፊት መስክሬያለሁ። ልጄ ታማ መጥቷ ነበር ተፈውሷልኝ ድኗልኝ መስክሬያለሁ። ስመጣ እውነቴ ነው ምላችሁ ስመጣ ምንም የለኝም ለምስክር ስመጣ ከውጪ ጫማ መጥቶልኝ ሽጬ ነው መጣሁ ለምስክርነት አዛ። ከዛ እግዚአብሔር ሰው ኪኒኑን አይቶ ምንድነው ስራ ስለሆነ እኔ ምንም ስራ የለኝም። ከዛ እግዚአብሔር ሰው ታምናለህ አለው። አዎ ከዛ በል የሚሆንልህ ነገር አለ እናንተ ቤት እግዚአብሔር ገባ ነው። ምንድነው የምትሰራው እንደምን? ምንም ስራም ብዙ የለኝም ያው ያለውን ተራሩጬ ነው አንዳንድ ነገር የምሰራው ያንኑ ነው። እህታችንስ ምንም አሰራም? አዎ እሷ ምንም አትሰራም። በጌታ በኢየሱስ ስም በሉ እግዚአብሔር አምላክ በሉ ደርሶላችኋል። በእናንተ ቤት በሉ የገባው ጌታ ገና በሉ ታምራት አሜን ታምራት አሜን ያደርጋል አሜን አሜን አሜን። የእግዚአብሔር እጅ በላያችሁ ላይ ነው። አሜን። እውነት እግዚአብሔር ገብቷል። እግዚአብሔር አስቦናል። ምንም ሳናስበው እግዚአብሔር ሰው ወር ማልጨረሰ ምንም ማላለም ምንም ሳናቀው 2 ሚሊዮን 200 ሺህ ብር ሰው ሰጥቶናል። ለእግዚአብሔር አመስግኑልን። ከዛ በኋላ ያን 2 ሚሊዮን ተቀብለን ከዛ በኋላ ሚሊዮኑ ቤት ገዝተን ያን ቤት ጌታ ሁሌ ፓርሊናን አልተውንም። ባለቤቴ እየሄደ በየወሩም ያስገባል። እኔ ነቢ ደረሰ አምላክ አድርጎልኛል። ልጄንም አቁሞልኛል። ጌታ ደግሞ ያላሰብኩትም ደግሞ ሁለተኛ ካርታ ሰጥቶኛል። ጌታ አመስግኑልኝ። ኢየሱስ ክርስቶስ ክብር። አስደናቂ እግዚአብሔር እጅ የተገለጠበት አስገራሚ ፕሮግራም በድሬዳዋ ተደረገ። ይህ ፕሮግራም የተቀበለ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በድሬዳዋ 3ኛው አጥቢያ እንደተጀመረ ይታወቃል። በዚህም የፕሮግራም ቀናቶች ላይ ማለትም ዘውትር አርብና እሁድ የእግዚአብሔር ሰው ነቢይ ደረሰ ላቀው የሚገኝበት እና የሚያገለግልበት ብዙ ሰዎችም ከአጋንንት እስራት የሚፈቱበት አስደናቂ ፕሮግራም ነው። የእግዚአብሔር ሰው ነቢይ ደረሰ ላቀው በዚች ምድር በመሄድ አገልግሎቱ እንደቀጠለ ይገኛል። ይህንንም ያየ አጋንንት መቀመጫ ስላጣ በህዝቦች ላይ በመሆን ህይወታቸውን ከማመሰቃቀልና ከማበላሸት ባለፈ ስጋቸውን ያስበላቸውም ጀምሯል። ይህንንም ያየነውም ያሳለፍነው አርብ በተደረገው ፕሮግራም ላይ ሲሆን የእግዚአብሔር ሰው ነቢይ ደረሰ ላቀው በዕለቱ የእግዚአብሔርን ቃል በኃይልና በስልጣን ካስተማረ በኋላ ለህዝቡ መጸለይ ይጀምራል። በጉባኤ ውስጥም የነበረውም አጋንንት የሰፈረባቸውም እየጮሁ መውጣት ይጀምራሉ። ከተጸለየላቸው ሰዎችም መካከል የአንዲትን ሴት ደም የሚጠጣ እንዲሁም ስጋዋን የሚበላ አጋንንት ሲሆን ራሷን በራሷ እንድትበላ ሲያደርጋት በጉባኤው ፊት ተመልክተናል። የእግዚአብሔር ሰው ነቢይ ደረሰ ላቀውም በኃይልና በስልጣን መንፈሱን ከለዋ ላይ እንዲሄድ ይገጽጿል። እርሱም እያጓራ ይወጣል። ምን አረካት? አንተ ትበላታለህ? አዎ። ደሟን ትጠጣለህ? አዎ። ራሷን ያስበላል። ደሟን ጠጣት የመጨረሻ ጊዜ። ያዙ ያዙ ያዙ። ይሄ መንፈስ በናዝሬቱ ጌታ በኢየሱስ ፍሪ ውጣ ከለዋለ ጂሰስ። ውድ የተቀበሉ የ900 ሰከንድ ዜና አድማጮቻችን አሁን ደግሞ ከባህር ማዶ ወደ አገኘናቸው ዜናዎች እንለፍ። አሁን የምንነግራችሁ መረጃ ትንሽ አግራሞትን የሚጭር ነገር ግን እጅግ ጥንቃቄንና መጠንቀቅን የሚፈልግ መረጃ ነው። ከተለያዩ ነገሮች ጋር የሚኖርን መስተጋብር አርቲፊሻል ኢንተለጀንስ ሰው ሰራሽ ልቀት እየቀየረው ነው። ምግብ፣ የጤና እንክብካቤ፣ ጉዞና ሌሎች ከእለት ወደ እለት ፍላጎቶች በዚህ ዘመናዊ ቴክኖሎጂ መረዳት ከጀመረ ሰንበትበት ብሏል። አሁን ደግሞ ሰው ሰራሽ ልቀት ወደ አምልኮ ስፍራዎች እየገባ ለሃይማኖታዊ አገልግሎቶች እየዋለ ነው። ባለሙያዎችም እንደሚሉት ዋና ዋና የሚባሉ ሃይማኖቶች አምልኮትን በአርቲፊሻል ኢንተለጀንስ ለመፈጸም እየመከሩ ነው። አንዳንዶችም ቀድመው ይህንን ቴክኖሎጂ ወደ እምነት ስፍራዎችም እንዲገባ ፈቅደዋል። በዚህም ቀደምት የእምነት ተቋም አርቲፊሻል ኢንተለጀንስ ለመፈጸም ጉዳይም ውይይት አድርገዋል። የሮቦት ቀሳውስት ይጸልያል፣ የቀብር ስነ ስርዓትም ያስፈጽማሉ፣ የመንፈስ መታወክም የገጠማቸውን ያጽናናሉ። ለመሆኑ አርቲፊሻል ኢንተለጀንስ በአምልኮ ስፍራዎች ላይ ምን ለውጥ ያመጣ ይሆን ሲል ቢቢሲ ያወጣውን ዘገባ እንመልከት። ከዘገባውም በቀዳሚነት ወደ ጃፓን ኮዮቶ ከተማ አቅንቷል። በከተማው 400 ዓመትን ያስቆጠረ አንድ የቡድሃ እምነት ቤተ መቅደስ ይገኛል። በውስጡ ሚንዳር የምትባል ሮቦት አለች። ሚንዳር እነርሱ የምህረት አምላክ ነች ብለው ከሚያስቧት ከካኖን ጋር እንድትመሳሰል ተደርጋ ነው የተሰራችው። ስትሰራም የሰው ቆዳ እንዲኖራት ታስቦ እጇ፣ ትከሻዋና ፊቷ ላይ በሲሊከን ተቀብቷል። ታዲያ በቤተ መቅደሱ የሚገኙ ቴሽኩቱ የተባሉ አንድ የቡድሃ መልኩሴ ያው ሮቦቶች ለዘላለም ሊኖሩ ይችላሉ፣ ከዚህም አንጻር እኛን ይበልጣል
ያሉ ነገሮችን በተሻለ መንገድ ለመረዳት ማሰባችን አስደናቂ ነገር እንደሆነ አስባለሁ ሲሉም ተናግረዋል። በቤተ መቅደሱ በሮቦቶች የሚደረገውንም የጸሎት ፕሮግራም ለመጎብኘት የተገኙ ተማሪዎችን በበኩላቸው በመጀመሪያ የፈጠረብኝ ስሜት በጥያቄ ተሞላ ነበር። በሮቦቶች የቡዳ እምነት ለወጣቶች ማስተላለፍ የሚችሉ ነገሮች ናቸው። ነገር ግን በሚንዳር የጸሎት ስነ ስርዓት ሁሉም ምቾት ተሰምቶታል ማለት አልችልም ስትል አንዲት ወጣት የታዘበችውን ገልጻለች። ሌላ ወጣት በበኩሉ ገልጾታል። ከለመድኩት ከቡዳ ሐውልት በጣም የራቀ ነው። አርቲፊሻል ኢንተለጀንስ በአዝጋሚ ሂደት ላይ ቢሆንም በሌሎች ሃይማኖቶች ላይ ለውጥን ያመጣል ብሎ እንደሚያምንም ይናገራል። የቢቢሲ ዘገባ ቀጥሎ ጉዞውን ወደ ፖላንድ ዋርሳ ያደርገዋል። በዛ ደግሞ በአንድ ጥንታዊ ካቶሊክ ቤተክርስቲያን ውስጥ በጸሎት የምታገለግል ሳንቾ የምትባል አንድ ሮቦት አለች። ሳንቾ የ2000 ዓመታት የካቶሊክ ቤተክርስቲያን እምነት እውቀት እንዲኖራት ተደርጋ ነው የተሰራችው። በዋርዳ ዩኒቨርሲቲ ተመራማሪ የሆነውም ገብሪል ሪዶ ትሪፕ እንደሚለው ከሆነ ባሳለፍነው ዓመታት በኮሮና ቫይረስ ምክንያት የእንቅስቃሴ ገደብ በተጣለበት ወቅት በርካታ ሰዎች ቤተክርስቲያን መሄድ ባለመቻላቸው ምክንያት በሚማረሩበት ወቅት ነው እንደ ሳንቾ አይነት መፍትሄ እንደሚሆን የተረዳሁት ይላል። ስለ ሮቦት ምስክርነት የሰጡት አንዲት እናት አንዳንድ ጊዜ ሮቦት ወደ ትክክለኛው አቅጣጫ ልትመራን ትችላለች፣ በጣም ደስ የሚል ነገር ነው ሲሉም ተደምጠዋል። ሌላኛው ምስክርነት ሰጪ ደግሞ ስለ መንፈሳዊ ጉዳይ ጥያቄ ስለሚነሱ በቅርብ ርቀት ያለው ምግብ ቤት ጌቱ ጋር ነው ብሎ የመጠየቅን ያህል አንዳንድ ጊዜ የሚሰጡ መልሶችም ለአርቲፊሻል ኢንተለጀንስ ግልጽ አይደለም፣ ስለዚህም የራሳቸውን መልስ ለማግኘት ያገለግላሉ ሲሉም ተናግረዋል። በዚያው ቤተ ክርስቲያን ውስጥ የካቶሊክ ቄስ የሆነው በበኩላቸው የክርስትና አስተምሮ ሰዎች እንዲረዱ ለማገዝ አርቲፊሻል ኢንተለጀንስ ወይም ሮቦቶችን መጠቀም እንችላለን ብዬ አስባለሁ፣ ነገር ግን ቄሱን የሚተካ አይሆኑም ምክንያቱም ነፍስ የላቸውም ሰው አይደሉም ሲሉ ሀሳባቸውን ያጋራሉ። እየጨመረ የመጣው የአርቲፊሻል ኢንተለጀንስ መጠቀም ለሃይማኖት አደጋ ይኖረው ይሆን የሚለውንም ጥያቄ በካፕሮጅ ዩኒቨርሲቲ አርቲፊሻል ኢንተለጀንስ አጥኚ የሆነው ዶክተር ቤት ሲንገር አርቲፊሻል ኢንተለጀንስ ላይ እምነት ባይኖረን ጠንቃቃ መሆን ይኖርብናል፣ አርቲፊሻል ኢንተለጀንስ ብዙ ጊዜ መልካም ከመሆን ይልቅ መጥፎ መሆን ይችላሉ ሲሉ መክረዋል። ብዙ እምነቶች አርቲፊሻል ኢንተለጀንስን እንዴት ለአምልኮ እንደሚጠቀሙበት እና ስለሚፈልጉትም ነገር በዝርዝር እየተወያዩበት እንደሆነም ዘገባው ጠቅሶታል። ስለዚህም አርቲፊሻል ኢንተለጀንስ የነበረውን የአምልኮ መንገዶችን ሊቀይሩ ይችላሉ የሚልም ሰፊ ስጋት አለው። ለማንኛውም ይህ የሚያሳየውና የሚጠቁመው ብዙ ነገር ስላለ መመርመርና መፈተሽ ይልቁንም የመጨረሻውም ዘመን ስለቀረበ በጥንቃቄ በመጠበቅ ሳይኖርብን አይቀርም እያልን በመላው ዓለም ሆናችሁ ምርጫችሁ የተቀበው የ900 ሰከንድ ዜና አድርጋችሁ የምትከታተሉን አድማጭ ተመልካቾቻችን ለዚህ ሰዓት ልንነግራችሁ የወደድን መረጃ በዚህ ቋጨ ነው። ሳምንት በሌላ መረጃ እስከምንገናኝ እስከ ሳምንት መልካም ሳምንት። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።